ከአመት በላይ በጦርነት ውስጥ የሚገኘው የትግራይ ክልል ህዝብ በግዳጅ በጦርነት ውስጥ ህይወቱን እንዲገፋ በፈረደበት የሽብር ኃይል ምክንያት አስቸጋሪ ሁኔታ ውስጥ ይገኛል አሁን ላይ የትግራይነቶች በማረፊያቸው ለአዘንና ለእንግልት ሲዳረጉ ወጣቶች ወደ ልማትና ወደ ትምህርት መሰማራት ሲገባቸው ደግሞ በሐሰተኛ ፕሮፓጋንዳና በግዳጅ በየጦር አውድማው በከንቱ ደማቸው እየፈሰሰ ነው ህዝባዊ መሠረት የሌለው የሽብር ቡርኑ በአንድ በኩል ሕዝቤ ተቸግሯል እርዳታም እየደረሰው አይደለም በሚል የኖረበትን የአሰት መረጃ ሲያሰራጭ መንግስት ከዓለም አቀፍ የተራዱ ድርጅቶች ጋር በመቀናጀት ለትግራይ ክልል ህዝቦቹ በአስቸጋሪ ሁኔታ ውስጥ የእርዳታ እህልና የተለያዩ ቁሳቁሶችን እያደረሰ ነበር ነገር ግን የሽብር ሀይሉ መንግስት ያለምንም ቅድመ ሁኔታ ለመደራደር ያቀረበውን የሰላም አማራጭ በመግፋትና ተፈጥሮ የነበረውን አንጻራዊ ሰላም ለዳግም ጦርነት መዘጋጃነት በመጠቀም ለሶስተኛ ጊዜ በከፍተው ወረራ ከዓለም አቀፍ ተቋማት በከፍተኛ ችግሮች ለሚገኙ ዜጎች የተላከ የእርዳታ ህልን ለጦርነት በማዋል በጦር ወንጀለኝነት የሚያስጠይቅ ኢሰብዊ ድርጊት ፈጽሟል። ከተለያዩ የጦር ግንባሮች በተገኘ መረጃ መሰረት የእርዳታ ስንዴን ጨምሮ ለትግራይ ህጻናት እንዲደርሱ የታሰቡ ኃይል ሰጪ ምግቦች በሽብር ኃይሉ ምሽጎች ውስጥ ተገኝተዋል ይህ የሚያሳየው የሽብር ኃይሉ በሴቶች ህጻናትና አረጋውያን ስም የተሰበሰበ እርዳታን ለጦርነት በመጠቀም ወክለዋለሁ ለሚለው ህዝብ እኳን የማይራራ የጽንፍ ቡድን መሆኑን አመላካችም ሆኗል በቅርቡ እንኳን ለሰብዊ ድጋፍ አጋዥነት ሊውል የነበረ የዓለም አቀፍ የምግብ ፕሮግራም ነዳጅን የሽብር ኃይሉ ተጣቂዎች መዝረፋቸው ተቋሙ መግለጹ ይታወቃል ነገር ግን ለተጎጂዎች እንዲደርስ ከዓለም አቀፍ የተራዱ ድርጅቶች የሚላክን የእርዳታ ህልን ለጦርነት ማዋል ዓለም አቀፍ ወንጀል መሆኑ እየታወቀ እነዚህ ዓለም አቀፍ የግብረሰናይ ድርጅቶች ለጉዳዩ እንብዛም ትኩረት ባለመስጠትና ዝምታን በመምረጣቸው ከጉዳዩ ጀርባ ምን እየተከናወነ ይሆን የሚል ጥያቄን ያስነሳል መንግስትም በተደጋጋሚ በመወንጀልና በሽብር ኃይሉ የሚፈጸሙ ኢሰብዊ ድርጊቶችን ባላይ የሚያልፉት እነዚህ ዓለም አቀፍ ድርጅቶችና ተቋማት የሽብር ኃይል ውሀት ከችግረኞች ጉሮሮ ቀምቶ ለኩይ ምግባሩ መጠቀሚያ እያደረግ ያለውን የሰብዊ ድጋፍ ጉዳያችን ብለው ትኩረት አሁን ካልሰጡት ችግሩ ተባብሶ እንዲቀጥል አላቸው ወይንም የሽብር ኃይሉ ድራማ ደጋፊዎች አያድርጋችሁም ወይ ብሎ መጠየቅም ያስገድዳል ታዲያ ዩስ ጨምሮ ሌሎች አለም አቀፍ ተቋማት የሽብር ኃይሉ ተግባርን የሚያወግሱበት ትክክለኛው ጊዜ አሁንም ሆኗል